ማህተብ ማሰር ጥሩ ስሜት አይሰጥም። አካባቢው ላይ 16 ብሔረሰቦች አሉ። 16 ቋንቋ ይነገራበታልና ትንሿ ኢትዮጵያ በላ እንዴት ነው እንደ አይነት ሀገር ውስጥ መኖር? ህይወት ብርቱ ሰልፍ ናት። መጠጊያ መጠለያም ታደርግበት ቤተክርስቲያናት ስላለን ብዙም አይመስለንም። ብዙም ዋጋ ማንሰጠው ወጣት ቆራቢ በጣም ጥቂት ነው። አቆራቢ ነው ያለው? አዎ። የኔ ደብር ብቻ ብለን አይደለም ዘማሪት ፋሲካ ብቻዋን ገና ፌመስ የምትሆንበት ሰላም ጤና ይስጥልኝ የተወደዳችሁ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? የቀንዲል ሚዲያ ነው። መራግብሩም የኔ እንግዳ መራግብሬ ነው። ሳምንታዊው ለተማክሰኞ ምሽት 2 ሰዓት ወደ እናንተ የሚደርሰው ሳምንታዊ የኔ እንግዳ መራግብር አሁን መተላለፉን ጀምሯል። ለዛሬም ተወዳጅ እንግዳ ጋብዤላችኋለሁ። ካፍታ ቆይታ በኋላ ስንመለስ እንግዳዬን አስተዋውቃችኋለሁ። ተመልሰናል ተመልካቾቻችን። እንግዳዬ ከኢትዮጵያ ውጪ የምትኖር በሀገረ ዱባይ በተለይ በአረቡ ዓለም በደንብ እየተዛወረች የምታገለግል አንድ ሞሎ የዝማሬ አልበምና እንዲሁም የተለያዩ ነጠላ ዝማሬዎችን ለህዝበ ክርስቲያኑ በማድረስ የምናውቃት እንዲሁም ደግሞ በዱባይ በሚገኝ በአንድ ሆስፒታል በማዋለጃ ክፍል የዲፓርትመንት ኃላፊ ሆና የምታገለግል ከእርሷ ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛለሁ። ዘማሪት ሲስተር ፋሲካ መኮን እንኳን ወደ ስቱዲዮአችን በሰላም መጣሽ። እንኳን ደህና ቆያችሁኝ። እንግዳችሁ አድርጋችሁ በስቱዲዮአችሁ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ። እንዴት ነው ፋሲካ? እግዚአብሔር ይመስገን። አገልግሎት እንዴት ነው? ህይወት ሁሉ ጥሩ ነው? አገልግሎት መልካም ነው። ያው እንግዲህ እንዳልከው የምኖረው በዱባይ ተባበሩት አረብ ኤምሬቶች ነው። መተህም እንዳየው እዛ ያለው አገልግሎት እጅግ በጣም መልካም ነው። ብዙዎች የበረቱበት ብዙዎችን የሚያንጽ ሰፊ አገልግሎት የሚካሄድበት ቦታ ነው። ዱባይ፣ አቡዳቢ፣ ሻርጃ፣ ራሰል ኬማ ሁሉንም ታውቃቸዋለህ እና በጣም መልካም አገልግሎት ነው ያለው። እግዚአብሔር ይመስገን። በጣም ደስ ይላል። እንደው ከአገልግሎቱ በፊት ወደ አገልግሎቱ መስመር እንዴት ልትገቢ ይቻልሽ? ያው እኔ ከልጅነቴ ጀምሮ እድገቴም በቤተ ክርስቲያን ነው። ታላላቆችን እየተከተልኩኝ በሰንበት ትምህርት ቤት ነው ያደግኩት። ከዛ ቀጥሎ ደግሞ ከሰንበት ትምህርት ቤት ህይወት በኋላ ወደ ካምፓስ ስገባ ግቢ ጉባኤ ነው የተቀበለ ማለት ነው። የማህበረ ቅዱሳን ግቢ ጉባኤ የመዝሙር ክፍል ሆኜ ያገለግል ነበር እና ያው ከሰንበት ትምህርት ቤትም ጀምሮ መዝሙር መዘመር፣ ማይክ ይዞ መምራት ያንን እድል ስለነበረኝ እንግዲህ ከዛ ጀምሮ ያለው ትንሽ የአገልግሎት አድጎ ዛሬ ላይ አድርሶኛል። የበለጠ ደግሞ እግዚአብሔር በሰፊው ማገለግልበት እድሜ ጤና እንዲሰጠኝ ማጸናለሁ። ወደ ዝማሬው አገልግሎት ገብተሽ ያው ቀደምም እንደገለጽኩት የዝማሬ አልበም እንግዲህ አንድ የዝማሬ አልበም እንደሰራሽ እናውቃለን። ሌሎች ደግሞ በቪዲዮም ሆኖ በተለያዩም ሲንግል ወይም ደግሞ ነጠላ ዝማሬዎችን ወደ ህዝብ ስታደርሽ እናውቃለን። እንዴት ነው የዚህ ሁኔታዎች የዝማሬ አልበም ስራው? እንግዲህ እንዳልኩ መጀመሪያ አገልግሎት ከመግባቴ በፊት ከሰንበት ትምህርት ቤት ግቢ ጉባኤ የነበረኝ የመዝሙር ፍላጎት ወይም ደግሞ ልምድ ነው ወደዚህ ወደ ዝማሬ አልበም ውስጥ እንድገባ ያደረገኝ ና ማስታውሰው ገና ካምፓስ ስገባ ማለት ነው ሀይ ስኩል መጨረሻ ላይ እያለሁኝ አንድ የቤተ ክርስቲያናችን አገልጋይ ወንድማችን የመዝሙር ግጥም በኦሮምኛ ና በአማርኛ አድርጎ በፓድ አድርጎ ማለት ነው ሙሉ መዝሙር ሰርቶ ሰጠኝ ጽፎ ማለት ነው ሙሉን እንድሰራ እና በወቅቱ ያው
لزنة مالا بزودقة فاي نورم جن ياتشين ماستا وشا يمزمور جت أموج أبري جنبر يا كام باسيا لو بمزمور كفلا على كلا لو جن ألبوم لما وطات أكمو مال نبرني مدمي بتام جن أصلا نبر كون جن عند باند وقت يهون الساعة لا مزمور عندما ما وطا بتام تسفى نبرني لنا ياتشي يمزمور جت أموج تركم ستيل جلالنا بيير كوبات كتمركم بوهلا يتمدب كوبات ريموت أكاوي نبر الزام مالش تكامت على شانتاي كزامت اتشي جينكا ميبال هاكاري جينبارا كزام سمت عدي سابا هولي مالش عرانجل بمهاليو بمنفسه وتم مزالي نورال بسرامت امدنا وداجل جلوتو لما جوات ستيل التمتشي من برجل عندك انا اجل جلوتو ستندمك وانا مزمور او تشي كمزمور بابا لدغمو مزمور سارتشي جت ابيتر سان مدغف هل من أبري مالتنا وكن سيكوي سيكوي زيال لو زيجار يال لو مالتنا هنا قال لي ساكن عند يال كفرانة برجن يجاتني كويات ياتشين يمزمور كده ماش مالت سب سب هنا وده دبي مسيد يجهد كوي مالتنا يزاري أسرامت يجهد كوي كوج على الزمن دهير كوي سنتامتنا عند رات أمت نزيه بقى كوج بلوجن ياو كرار سموكر عند زيودا قال قالوا تلا ما قوات براسي بس بمهابرة ودرجز بند زيادة ركوي نبرس وبزماري ساقة لقلي نبرونا بحال عليه نزان قتموش دمك ناتونو اللي روش ده ما بيصير سنة قال قال شجار متى سمتى قتم سيساتون سنة تراكمي عندلا سكان ساينا يا مزمور ألبوم تسرع مالتنا لنا يا شيء يا مزمور جدًا إسكاون ورمينا نامارينو التسرع من نوادي إسكاون مالت يا وقت أنا برو سفر لين أنا برو وعند مينا قاشتو لساي بالالنا سوم لجنا بر هاي سكول لايا اللي تز أفنالنا أهو لاي ستايو تملسة ريفايزر كهو مسرات ميتشل لنا ستيل تكامتوال هذا تاريك سلازي تسفى يا مسرات تسفى يسرى لاو يسرى تستكاكلو بدأم بباباتو كم تايتو يمسرى مزمور نونا نقري كزا جمروني مزمور مسرات في اللاغو تينباري بطان بسيلال انت ايه كتسرى نسعقانا سينا كتسرى سنتي كزي هونو سعقانا سينا كتسرى عمستامتو نوتال أمستامت أمستامت كذا أمستامت ولو باند ليش كنا يكبدوا من دو ديتناو للاسرة للاج لما ولد على سشون دو قتنا وجن يا مولو لا مولو ألتفاهم ألبوم كتسرع ولا عندنا سومسكي سرج فيديو سيسرع كذا رواندا متسيونون ديالا سنو بدم بنتني ألكود يا سرج أو تمن برنا الليلة ودك ما يا يتنت مزمور وتشن دكامي بمزمر ندنا تلازيما بيوتيوب بفيسبوك ميالك أكوينينا ندم تاك أورومينيا مزمرا لو النسون يادرق ألتفاهم بيا سوالو بيرغت بزوج يتأيقو يدون دوم بيهت انت مزمورو چندق ميسارا عدس مزمور مشنا متاوجو يالو بزوج يتأيقو يالنا نجدي ندم تاك أو عانتا ميجبكي ترو زماري أزغاشتنا لأكزاوير فكاد بكرو لساني كدس ميكايل دوائلي نمرق وعلن بطن دسل تسفان نادرقال بونا تنهي تامل كاتشاكين بزيو أقات عمي من ناقرم مفلقو بطن ميقرم ميقرم سراوش أكزاوير زبون مياستم ربتن ملكا ملكا مصاوش بزماري تسيستر فاسيكا بكل ودنيا بزماري ملكا مطلنا كونت نيم تساعد في عدامي تشوالو بطعم طرو سراوچنا زغاية تالنالج يقول الله چنم دمو كتمرق ابوهالا اندنا عدامي تقابزالو سراوچو لستين دو مان مان تساعد فو بطال بلنبنا نساعدو اش يا قطر بولت مزمور كاسي تلاي قدي واناو رئيسو يمالت يمزمورو يا البامو رئيس هالليلو يانا ميلو أسون وانا نسا رولينك أسيس ياريد غابرا مدن با أوهايو
ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ናቸው። እሱም ብቻ አይደለም አብዛኛው መዝሙር ወደ 5-6ቱን የሚሆን በጣም በብዙ ድጋፍ ግጥሙን በመጻፍ እንዲሁም ዜማዎችንም በማየት በማረም አጠቃላይ መዝሙሩንም ደግሞ ኤዲት በማድረግና ቤተክርስቲያን ስርዓትን የተበቀ ሆኖ እንዲወጣ በጣም ትልቅ ሚና ወይም ደግሞ ትልቅ እርዳታ አድርገውልኛል። ቀሲስ ያሬድ ገብረመድን በጣም ትልቅ እርዳታ አድርገውልኛል። ቀሲስ ያሬድ ገብረመድን በዚህ አጋጣሚ እግዚአብሔር ያክብርልኝ በጣም አመሰግናለሁ ለማለት ወዳለሁ። በተጨማሪ ለክ ቁጥር 1 ላይም እንደነበረው ጋቤ ሚስጥር መብሩ ካሳመረ ቁጥር 1 ላይም እንዲበርካታ ግጥሞች ሰጥተው ነበር። አሁንም እንደዛው ግጥሞችን ሰጥተውኛል። በዜማ እነ መምህር ሲሳይ ወልደ አረጋይ፣ ሊቀ መዘምራን ቴዎድሮስ ዮሴፍ፣ ዘማሪ አቤል መክብብ በዜማው እንዲሁም ደግሞ ዘማሪ ቀዳሚ ጸጋ በዜማው ተሳትፈውበታልና በጣም ጥሩ መልካም የሚያንጽ ዝማሬ እንደሚሆን ተስፋ አደርጋለሁ። አንዷን ግጥም ደግሞ እኔ ልኝ የሰራሁት አዎ እዛ መዝሙሩ ላይ አዎ የሰማሁት ኑሮዬ በስደት ቢሆንም እግዚአብሔር ይመስገን ማለቴን አልተውም የሚለውን ግጥሙን ዜማውን ደግሞ ሊቀ መዘምራን ቴዎድሮስ ዮሴፍ ነውና መነሻ ሐሳቡም ምናልባት አሰሚ ከዜማ የዜማም መሳሪያ በተለይ ክራር እየደረደረች ነው የምትዘምረው። ስለዚህ ክራሩን እንሰጣትና ራሷ እየዘመረች አብረን እንድንዘምር ትጋብዘናለች። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዝማሬ መላእክትን ያሰማዋለን። አሜን። አብራስ በጣም ደስ የሚል ዝማሬ ነው። በእውነት ልዩ ጸጋም ነው። ደስ ይላል በጣም በባዕድ አገር ላይ ያሉ ወገኖቻችንን የሚያሳስብ ዝማሬ ነው። ለሁሉም መጽናናት ለሁሉም ብርታት እግዚአብሔር አምላካችን ያድልልን።
በይበልጥ ደግሞ በዝማሪው እንደዚህ ሲያጽናና እንደዚህ ሲበረቱ ደስ ይላልና አንቺም ይሄንን ስራ ተጨንቀሽ በመስራትሽ እግዚአብሔር እድሜና ጤና ይስጥልን የቤተክርስቲያን አምላክ ይጠብቅልን። እንደው ከዚህ ሌሎችስ እንደው ልታነሽ የምትቻቸው ዝማሪዎች እንግዲህ ከዚህ ተጨማሪ ያሉት መዝሙሮች የመቤታችን ዝማሪዎች አሉ። እንግዲህ አብዛኛውን መዝሙር ሲሰራ ነው ብዙ ጊዜ በውስጤ ማስበው ነው ወይም ጸሎቴ ወይም ደግሞ ለምሳሌ ከቅዱሳን ጋር በጸሎት ስንነጋገር ከመቤታችን ጋር የምናደርጋቸውን ተማጽኖዎች ወይም ደግሞ ምስጋናም ጸሎትም ያንን ብዘምረው ብዬ በጣም ጓጓለው እና አሁን አንድ መዝሙር የመቤታችን ድምጽሽን አሰሚ ድንግል መቤቴ በረከት ይብዛ ዛሬም በህይወቴ እያለ ተጨማሪ ደግሞ የቅድስት ኤልሳቤትን ሰላምታ የሚያስብና ያንን በምናብ ያሰብኩት ነውና እሱን ግጥም መምህር ብሩክ አሳመረ ነው ናቸው የጻፉልኝና ሌሎችም አለ ለምሳሌውን የቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ በልጅነቴ ጀምሮ ፈዋሽ ነው በሕፃንነቴ ቤተሰቦቼ ሸንኮራ ዮሐንስ ወስደውኝ ተፈውሽበታለውና እስካሁን አገልግሎት ላይ ያለው በዝማሬም ትስላላልኩኝ ብዬ የልጅነቴን ነው ዝማሬው ላይ ያስገባሁት። ምንድነው የሚለው? ጌታን ባጠመቁት በብርሃን እጆች በአምላክ ራስ ላይ በረበበው ክንድ ዳብሰኝና ልዳን እኔም ልፈወስ መጥምቀ መለኮት ቅዱስ ዮሐንስ እና እዛም በልጅነቴ ራሱ ያለው ታውቀው እንደሆነ ቅዱስ ዮሐንስ ጸበል ሸንኮራ ዮሐንስ የቅዱስ ዮሐንስን እጅ የሚመስል ነው ጸበልም የጣበትና ሲጠመቅም እንግዲህ ባለችን ትንሽ ውቀት በሰንበት ትምህርት ቤትን በጻነት የነበረው በቃ እሱን ወንጌሉን ያሰብኩ ቅዱስ ዮሐንስ ጌታን ሲያጠምቅ የነበረው እሱን ያሰብኩ ነው። እዛች ጋር ሄጄ ነበር መጠመቅ ምፈልገውና ወይ እነቱም ደግሞ እዛን የተፈወስኩት የነበረው ሰዓቱ ያንን መዝሙር አሁን ተሰርቶ ገጣሚም ዜማውንም የሰራልኝ መምህር ሲሳይ ወልደ አረጋይ ነው። እግዚአብሔር ይመስገን። በጣም መልካም የሆኑ አባቶች መልካም የሆኑ መምህራን በዙሪያችን አሉ። የልባችንን መሻት ጸሎታችንን ምስጋናችንን ደግሞ እነሱ እየጻፉልን ለዝማሬ እናቀርባለን ማለት ነው። ሌላው ያው የቅዱስ ሚካኤል መዝሙር አለ ይረዳናል የሚለው አብረን ሰርተናል። እሱ ላይም መዝሙረ ዳዊት ምዕራፍ 33 ላይ ያለው እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል የሚለውን ሁልጊዜም ማስበው ነውና አምላክን ስንፈራ ስንበረከክ ሊረዳን ይመጣል። እግዚአብሔር መልአክ ይረዳናል ቅዱስ ሚካኤል ይታደገን። እስኪን በለው በዚህም ይረዳናል ቅዱስ ሚካኤል ይታደገናል። ደስ የሚል ዝማሬ ነው። እኔ የሚገርምሽ ግን አሁን ከሙሉ ስራዎች ከቁጥር ሁለቱ ስራ የወደድኩት የኔ ብቻ አይደለም፣ እርግጠኛ ነኝ ሊወዱት ይችላሉ ብዬ አስባለሁ። የሚጠላ መዝሙር ኖሮ ሳይሆን እንደ አንዳንድ ጊዜ ዜማው ምኑም ሁሉም ነገር ደስ የሚል ዝማሬ ሲል ፍጹም የሆነውን ፍቅር እንድንቀበል የሚለው ዝማሬሽ ወድጃዋለሁ። አንደኛ ጠቅላላ ሰላም የሚጸለይበት በሀገራችንም በቤተክርስቲያናችንም ያለው ሰላም የምንጸልይበት ዝማሬ ነውና ሁሉም ዝማሬዎችሽን በወዳቸው ይህንን ደግሞ እንደው በተለየ ደስ በሚል መልክቱም ደግሞ በጣም ጠንከር ያለ ነው። አሁን ላለንበት በጣም አስቸጋሪ ወቅት እንግዲህ ጥሩ መልእክት ነው። መዝሙሩን እንግዲህ እስቲ እናንተ በዚህም አንድ ሰው ተጫፈውን ብቻ እንበለው። ዜማውን እንግዲህ አይ እንበለው መዝሙሩን እንበለው። ግጥሙ የመላከ ሰላም ቀሲስ ያሬድ ገብረ መድን ነው። ዜማውን ደግሞ ወንድማችን ቀዳሜ ጸጋን ይሰራ። እሺ እንዘምር እስቲ።
ፍጹም የሆነውን ፍቅር እንድንቀበል ከሁሉ ጋር በሰላም መኖር እንድንችል እርስ በእርሳችን እንዋደድ ይህ ነው የአምላካችን ሕይወት መንገድ እርስ በእርሳችን እንዋደድ ይህ ነው የአምላካችን የሕይወት መንገድ እያለ ይቀጥላል። እንግዲህ ብዙ ሀሳቦች የተካተቱበት ነው። ከሰዓታቱም ከቅዳሴውም ሀሳቦችን ጨምሮ የያዘ ነው። ደስ የሚል ዝማሬ ነው። እንግዲህ ይህን ላይ የተናገር ነው ያው እናንተ በጉጉት እንድጠብቁና ዝማሬዎቹም ሲወጡ ሁላችሁም እንድታዳምጡ ለሌሎችም ደግሞ ሼር በማድረግ እንድታካፍሉ በዚሁ ለመግለጥ እወዳለሁ። የዚህ የቁጥር ሁለት መዝሙር አላማው እንግዲህ እንደ እግዚአብሔር ፍቃድ ለአብነት ትምህርት ቤት መምህራን ድጋፍ የሚሆን ነው። በተቻለ መጠን ያው በገጠር አካባቢ ያሉ አብያተ ክርስቲያናት ላይ የአብነት መምህራን ተቀጥረው ህጻናት ትምህርት ተምረው ወንጌልን ድቁናን ተምረው ተመልሰው አካባቢያቸውን እንዲያገለግሉ ነው እና እንግዲህ በሰፊው በደንብ እናስተዋውቃለን ይህንን አገልግሎት። ሁላችሁም እንደምትደግፉን ተስፋ አደርጋለሁ። መልካም። እንግዲህ ያው ሁሉን ነገር ገልጸነዋል። ያው እናንተም ድጋፋችሁ እንዳይለየን እናሳስባለን። በመዝሙሩ ብቻ እንደው እንትን እንዳንል መዝሙር ውስጥ ብቻ እንዳንቆይ እንደው እስቲ ወደ ቤተሰቡ እናወራ። እስቲ ፋሲካ ዝማሬው ብቻ አይደለም አገልግሎት ብቻ አይሆን፣ ጎን ለጎን ላይፏ ደግሞ ምን ይመስላል? እስቲ እንደው ያው እንደምታውቀው ፋሲካ ማለት ዘማሪት ናት፣ እንዲሁም ደግሞ በስራዋ ሚድዋይፍ ነች። አሁን ላይ ዱባይ በአንድ ሆስፒታል ውስጥ የአንድ ዲፓርትመንት ማዋለጃ ክፍል ኃላፊ ሆኜ እሰራለሁ። ቤተሰብ ጋር ደግሞ ባለትዳር ነኝ። ሁለት ልጆች አሉኝ፣ እዩኤልና ሚካኤልን ታውቃቸዋለህ? አውቃቸዋለሁ። ጎቴ ይሉክ ነበር። ቆንጂ ቆንጂ ልጆች አሉሽ? በተለይ አሁን ደግሞ ልጆች እያደጉ ነው እና ግራ ይገባቸዋል። ማለት ወንድሞችሽ ናቸው ወይስ ልጆችሽ ናቸው ይሉኛል። እና ልጆቼ ያው እየሳቁ ማብራሪያ ይሰጧቸዋል ማለት ነው። ይህን ያክል ነው እንግዲህ፣ ይህን ያክል ነው እንግዲህ ሰው ግምት። ያ ግን ያው እግዚአብሔር ይመስገን በጣም ጥሩ ባለ አለሽ። በእውነት መንፈሳዊ ህይወቱም የበረታ በስራውም ዶክተር ነው። እዛ በሄድኩበት ጊዜ በጣም በጥሩ እንክብካቤ የተንከባከቡኝ። በዚህ አጋጣሚ ተመልካቾችም እንድታመሰግኑልኝ ስል በአክብሮት እጠይቃለሁ። በጣም መልካም ሰው ነው። ባለቤቴ ኪያ ወይም ደግሞ ዶክተር ፍቃዱ ብዙ አገልጋዮች ያውቁታል። ማለት በደንብ ወደ መንፈሳዊ ህይወት የቀረበው ከኔ ጋር ወደ ትዳር ከገባ በኋላ ነው። ግን አሁን ላይ በጣም ቤተ ክርስቲያን አካባቢ በተለይ ሻርጃ በጣም ብዙ ድጋፍ ያደርጋል። የቤተ ክርስቲያንን ጎዶሎ ለመሙላት በጣም ጥረት ያደርጋል ና እንደውም ከኔ የበለጠ አንዳንዴ የእሱ አገልግሎት ትጋቱ በጣም ያበረታኛል። ና እግዚአብሔር ይመስገን በምንችለው ሁለታችን ቤተክርስቲያንን ለማገልገል እንሞክራለን። ልጆቻችንም ደግሞ የእኛን ፈለግ ተከትለው በለጠ በድቁናው በአገልግሎቱ የቤተክርስቲያን ተተኪዎች እንዲሆኑ እንተጋለን። በጣም ጥሩ። ስራና መንፈሳዊነት እንዴት ታየዋለሽ? አሁን ሁለታችሁም ባለቤትሽም ዶክተር ነው፣ አንቺም ደግሞ በሚድዋይፍ ስራ ላይ ነው የምትገኙ። መንፈሳዊነቱ ደግሞ ለብቻ ሌላ ህይወት ነው እና እንዴት ታየዋለሽ ስራና መንፈሳዊነቱ? ግን አሸክሜሽ አወራው ምናልባት ላስቀምጣ። እሺ፣ አመሰግናለሁ። ያው መንፈሳዊነት ማለት በመጀመሪያ ደረጃ እግዚአብሔርን መፍራት እግዚአብሔርን ማወቅ ነው እና ክርስትናችን እንግዲህ ከልጅነታችን ጀምሮ በቤተ ክርስቲያን ስትሄድ ወንጌልን ስትማር ጥሩ የሆኑ ነገሮችና ጥሩ ያልሆኑ ነገሮችን እየለየህ እንድትሄድ ነው የሚያደርገና በዛ ህይወት ውስጥ ማደግ ክፉ ነገሮችን እንድት
እንድትቃወም ወደ መልካም ነገር እንድትሆን ለሰዎች መልካም እንድታደርግ ነው የሚረዳውና መንፈሳዊ ህይወታችን ወይም ክርስትናችን ለራሳችን ብቻ ሳይሆን ወይም ደግሞ ለዘላለማዊ ህይወት ብቻ ሳይሆን ለምድራዊ ህይወታችን ራሳችንን ከክፉ ነገር እንድንጠብቅ እንዲሁም ደግሞ ለሌሎችም ሰዎች እንድንጠነቀቅ እንድንሳሳ ያደርጋል። መጽሐፍ ቅዱስ ላይ ምን ይላል? መጽሐፈ ምሳሌ ምዕራፍ 8 ከቁጥር 13 ላይ እግዚአብሔርን የሚፈራ ክፉን ይጠላል ወይም ይጠየፋል መልካም ነገር ያደርጋል ይላልና አንተ እግዚአብሔር አለ እግዚአብሔር ያኛል እግዚአብሔር ይመለከተኛል ብለህ ምታስብ ከሆነ ሁልጊዜም ለሰዎች መልካም ታደርጋለህ። ምክንያቱም ሰዎች ስላዩ ስላላዩ አይደለም እግዚአብሔር ስላለ እግዚአብሔር ያኛል ብለህ ማለት ነው። እና ለኔ መንፈሳዊ ህይወት ወይም ክርስትናዬ እንደዛ ነው ያለው ተጽኖ ወይንም መልካም ነገር በየማስበውና በስራ ላይ አሁን ስራ ቦታ ሌላ እምነት ያላቸው ወይም ደግሞ ክርስቲያን ሆነውም ግን ብዙም እውቀቱ ግንዛቤ ወይም ደግሞ ፈሪሃ እግዚአብሔር ይዛና ሀል የሌላቸው ይዛና ሀል ስራ ላይ ጥንቃቄ ሳይደርባታም ግን ለኔ መንፈሳዊ ህይወት ወይም ለቤተክርስቲያን ቅርብ መሆኔ በጣም ጥንቃቄ እንዳደርግ ለፔሸንቶች የሚሰጣቸው መድኃኒት በጥንቃቄ የማደርግላቸው ኬር እንዲሁም ደግሞ ማናግራቸው መንገድ ምን ያስደስታቸዋል ምን ያስከፋቸዋል ብለህ በጣም እንድትጠነቀቅ ያደርግሃልና ትልቅ ነገር ነው ለኔ መንፈሳዊነት። እንዲሁም ደግሞ ይሄን ስታደርግ ደግሞ እግዚአብሔር መልሶ ይከፍልሃልና ሞገስ ይሆናል። እኔ አሁን በዛ ቦታ ላይ ኢትዮጵያውያን ታቃለ ጤና ባለሙያዎች የሉም አካባቢው ላይ በጣም ጥቂት ነን። ግን እግዚአብሔር ሞገስ ሆነኝ ወላዲተ አምላክ አብራይና ቶል ጊዜ እዛ ቦታ ላይ ደረጃ አይራሱ አድጎ በፍጥነት ማዋለጃ ክፍል ኃላፊ ነው የሆንኩትና በጣም ብዙ ክብር እንዲሰጡኝ በእኔ ላይ እንዲተማመኑ የሆስፒታሉ ባለቤቶችም በቃ እኔ ካለው እዛ ቦታ ላይ ዶክተሮችም በቃ በጣም ምቾት ይሰማቸዋል ወይም ደግሞ ምንም ስጋት አይኖራቸው ታቃለም አዋለጃ ክፍል ምን ያህል ሴንሲቲቭ እንደሆነና እኔ በዛ ቦታ በመኖሬ በጣም ደስተኛ ይሆናሉ ማለት ነው። ድንገት እንኳን በሆነ አጋጣሚ ወይ በረፍት በቦታው ከሌለው በቃ መቼ ነው የምትመለሽ ይያሉ ነው ብዙ ጊዜ የሚጠይቁኝና ይሁሉ ምንድነው እኔ የራሴ እውቀት የተማርኩት ያለማዊው ትምህርት ወይም ዩኒቨርሲቲ የቀሰምኩት ብቻ ሳይሆን እግዚአብሔር ለኔ ግርማ ሞገስ ሆኖኛል በስደት ሀገር። እንዲሁም ደግሞ ፈሪሃ እግዚአብሔር ስላለኝ እኔ እዛ ጋ ማደርግላቸው ነገር መልሶ እኔን ይከፍለኛል ማለት ነው። እና ያው መወለጃ ክፍል ኃላፊነት ላይ ሲሆን ይሄንን ነገር ደግሞ የኔን ስነ ምግባር ሌሎችም እንዲወርሱት ያደረኩኝ አካባቢውን እንግዲህ እየቀየርኩት ነው ማለት ነው። ዛሬ በጣም መልካም አንድ ማህበራዊ ገጽ ላይ ነው አላስተውስም ብዙ ወደ ጂንካ ሄደሽ እንደነበረ አስተውሳለሁ። ከጂንካ ጋር ያለሽ ቁርኝነት ምንድነው? ጂንካ በጣም ወደው በጣም ወደው አካባቢ ነው። እንግዲህ ደቡብ ኦሞ ነው። ደቡብ ማለት አንድ ዞን ናት፣ ግን 16 ብሔረሰቦች አሉበት። 16 ቋንቋ ይነገራበታል። እና ትንሿ ኢትዮጵያ በላትና እዛ ሄድኩበት አጋጣሚ ያው ትዳር ከያዝኩኝ በኋላ እኔና ባለቤቴ ኪያ ተዛ ሄድን። እሱ በሜዲካል ዶክተርነት እኔ ደግሞ በሚድዋይፍ እንሰራ ነበርና ያው ዴይሊ የሚመጡት ፔሽንቶች ወይም ክላይንቶች ከሀመር፣ ከሙርሲ፣ ከበናይ፣ ጽማይ አለ አካባቢው ላይ ቶልታ፣ ሙርሲ፣ ያንጋቶም ሁሉም ማህበረሰብ እና እነሱን ሰዎች ቴኬር ማድረግ እርግዝና ክትትል ማድረግ መዋለድ ብዙ አይነት እንትኖች አገልግሎቶች ነበሩ እና ሁለቱን አመት በጣም ደስ የሚል ጊዜ ነበረ። በእርግጥ በዛ ሰዓት አገልግሎት ላይ አልነበርኩ፣ ግን በኋላ ላይ ከወጣው በኋላ ወደ ዱባይም ከሄድኩ በኋላ ቁጥር አንድ መዝሙር ስሰራ ያንን አካባቢ ነው ያሰብኩት። ምክንያቱም በጣም ገጠራማ ቦታ ነው። ተቃላ አካባቢ በቱሪዝም የታወቀ ነው። ስቲል ክርስትና ብዙ አልተስፋፋምና የማህበረ ባኮስ የሚደውሞ
سبكات ونجل مصفافة كوميتيوج زاكاوي لانجز كاسر غالو بيتكريستياني السرع لو سبكات ونجل اندي دارسي وداتو تشن ودزي يامت وزام جنكالا استمرالونا يعني ناقل قلوت نعمة دقفي في اللكوت هذا كان ساين مزمور ألبوم سيوتا أول زانا ما بركت كتنا تلا يو أجر وش لام سي دي استلك أو يتشد من الطوال بيوتيوب هاتو تيوب لين برتج أنا هذا المدام بيعمته وده زا دي جاب عدر قالو بعد ريم ده زي عدر رجع أقل كلوتون بتوسنا ملكو زانا هل ما يهون يدقفنا قوي تنال مالتنا بيكتر عند مزمور نا أهونم من جدي باقل قلوت اني دالن تلقو باي لمسرات كابسو عباطات شنابو لبوسكار انديوم ليلوج ممهران زماران كار كتر ويزانا بان وقت الديو دزا تملسان ناقل قلالن بتعم دسيران ملكامنو اندو قنا يو بزو كمزو ورشان صار بجين كام عدي سابا عربونو مالام كمزو ورشان صار نو قد امين يستيني قارين وي ماشيس قدامي هاي تفاشم بياسبالو انا انت قدامي كالش قدامي يا بزوي نورال كنا هلاي ما استوسو كريستنا غار ديم توج عالم قالو غار ود دبي اند هيدكون سامون ما بزوراتين زاكاوي يتواوقناچو سوتش نبرو ماتب ماسر طرو سميت هايساتم اكاوابيو لاي لالو ያገሩ ነዋሪዎች ጥሩ ስሜት ስለማይሰጥ ማህተምሽ ማህተብሽ መታየት የለበት ወይ ወደ ታች መውረድ አለበት ወይ መኖር የለበት ብለው መጀመሪያ እንደገባ አካባቢ ይሄን መረጃ ሰጡኝ ማለት ነውና እኔ ሳቅ ዱባይ ያው በጣም የቱሪስት ሀገር ነው እኔ ማንኛውም ሰው የሚገባበት የሚወጣበት ነውና እንዴት እንደ አይነት ነገር ሊኖራት ይችላል ስል ግን ያው በቃ አንድ ቦታ አዲስ ከሆንክ እና ዛ ቀድሞ የነበረ ሰው መረጃ ከሰጠ ያስፈራል አይደል እና ማህተሚን ረዘም ማድረግ ያሰርብና በጣም ግን ዲፕሬሽን ውስጥ ገባ በቃ እንዴት ነው እንደ አይነት ሀገር ውስጥ መኖረው ማህተሜ ታያል ታየ ያልኩኝ እንዴት ነው የሚለውና በኋላ ግን የቆየ ሲመጣ ቤተክርስቲያንም ሲሄድ ልጆችም ሳይ ታቃለ አራባ ጋር በጣም ትልልቅ መስቀል ማተም አድርገው ነው የሚንቀሳቀሱትና እዛ ሲሄድ ያየሁት ነገር ፍጹም ልዩ ነውና ያው ቀስብ የኔ ማተቤን ወደ መፈልግበት አስተካክየ ዘመኑን ቀጠልኩኝ ማለት ነውና በኋላ ግን እየቆየው ሲሄድ ሀገሩ መጀመሪያ ከነበረው መረጃ በጣም የተለየ ነው እንደምታውቀው ዱባይ ሀገሩ ወይም የተባበሩት አረብ ኤሚሬቶች ኦልሞስት ሁሉም ህዝብ ማለት ይችላል እስልምና ሀገር ነው ግን እንደዛውም ሆኖ በጣም የሌላውን እምነት ያከብራሉ ቦታ ሰጥተው ለብቻችን ማምለኪያ መብት ተከብሮ እንደውም ሀገር ውስጥ ካለው በተሻለ ዘበነጻነት ነው ማለት ቤተክርስቲያን ምን እንደም እንወጣም እንገባውና በኋላ ላይ ሳየው በቃ በጣም ይለያልና ያው እኔ ደግሞ ሀገሩን ከለመድኩ በኋላ ያው ሁልጊዜ መስቀሌ ከላይ ላይ አትወጣም እንደውም በቃ መለያዬ ናት የቷናት ሲባል ሲስተር ፋሲካ ሆስፒታልም ሲባል አንገቷ ላይ መስቀል አለ ብለው አንዳንዴም ደግሞ እቺ ሁሌም ታንጎራጉሮም ሊባል ይችላል ሁሌም እየዘመርኩ ነው የምሰራው ኮምፒውተር ላይ ምንም ስል መዝሙርም ከፍቼና ዱባይ ማለት በጣም ነጻነት ያለበት ሀገር ነው ግን መጀመሪያ ላይ በጣም ደንግጬ ነበር ወደዚህ ራሱ ልመለስ ፈልጌ ነበር ተመልካቾችን እየተከታተላችሁ የምትገኙት የኔ እንግዳ መራግብር ነው እንግዳዬ ዘማሪት ሲስተር ፋሲካ መኮንነች ያደረግነው ያለው ቆይታ ጥሩና መልካም ቆይታ እንደሆነ ተስፋ አድርጋለሁ እናንተም መልካም ነገሮች እንደምትማሩበት እንደምትይዙበት ተስፋ አድርጋለሁ አብራችሁን እስከ መራግብር ፍጻሜ እንድትቆዩ በአክብሮት እየጋበዝኩኝ ፋሲክ እንዴት ነው እስቲ አገልግሎት በተለይ ደግሞ በአረቡ ዓለም አገልግሎት እንዴት ነው ይባራ በኋላም ወይም በመካከለኛው ምስራቅ ሀገራት እንደኔ መንፈሳዊነት ወይም ደግሞ ክርስትና በጣም ጠንካራ ክርስትና ኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች በጣም ልዩ ናቸው ብዬ አስባለሁ እንዳየው ብዙዎቹ
አብዛኞቹ እህቶቻችን ናቸው ዛሉት የሚሰሩት በ በብዛት በሰው ቤት ውስጥ በቤት ሰራተኝነት ነው ግን ከማንኛውም አካባቢ ከአውሮፓ ከአሜሪካ ነገር የተሻለ ለመንፈሳዊ ህይወት ለቤተ ክርስቲያን ለጉባኤያት ከፍተኛ መጎጎት አላቸው እንደምታዩን በማህበራዊ ድረገጽ ላይ በጣም ጠንካራ የሆነ አገልግሎት ነው ያለው እንግዲህ ለዚህ ምክንያት ምን የሚመስለኝ መጽሐፍ ቅዱስ ላይ እንደሚለው መጽሐፈ ኢዮብ ላይ ህይወት ብርቱ ሰልፍ ናት እና ብዙዎቻችን እዛ ስንሄድ በስደት ሀገር ላይ ይህንን እንረዳለን እዚህ ሀገር ስትኖር በየአካባቢ ቤተክርስቲያን አለ ገዳማት አሉ ጸበል አለ በየቀኑ የጣኑን ሽታ ሄደ ቤተክርስቲያን ገብተ ተሳልመ እምነቱን ዳብሰ ከህመም ትፈወስበት ከተለያዩ ነገሮች መጠጊያ መጠለያ የምታደርግበት ቤተክርስቲያን ስላለን ብዙም አይመስለንም ብዙም ዋጋ ማንሰጠውም ግን በስደት ስንሆን በዛ ሰልፍ ላይ በህይወት ሰልፍ ላይ በዛ መከራ ሰዓት ማንም አብሮን አለ ማን ምንለው ሰው አይኖርም ቤተሰብ የለም እና ብቸኛው መጠጊያችን እግዚአብሔር ነው እና እግዚአብሔርን እንይዛለን እንጠጋለን እና እንግዲህ በስደት ደግሞ ሲሆን ዮሴፍ በስደት ያለ በግብጽ እግዚአብሔር ሞገስ ሆነው እንደሚለው እኛም እዛ ስንሆን እግዚአብሔር ሞገስ ይሆነናል እግዚአብሔር ስንጠጋ እግዚአብሔር ደግሞ የበለጠ ሞገስ ይሆነናልና ብዙዎቻችን እዛ አለን በስደት ያሉ እህቶች ወንድሞች ይህንን ይረዳሉ በጊዜ ሂደትም ቢሆን ወዲያ እንደሄዱም ቢሆን አብዛኛው ኢትዮጵያውያን አሁን ክርስቲያኖች ኦርቶዶክሳውያን መጠጊያቸው መሸሸጊያቸው ሲከፋቸው የሚሄዱት ወደ ቤተ ክርስቲያን ነው እና እንግዲህ ስደት ሁላችንን የሚያበረታናል እና ያው ደግሞ ምእመናን ሲኖሩ የበለጠ አገልግሎቱ ይጠናከራል እንደምታውቀው ብዙ አገልጋዮች ከዚህ ከሄዱ በኋላ እዛ የሚወጡ ብዙ ዘማሪያን አሉ በፊት ዘማሪያን የነበሩ እዛ ሲሄዱ ደግሞ የበለጠ ጠንክረው ይሰራሉ እና ስደት የበለጠ ጠንካራ እንድንሆን እንድንማርበት በፊት የነበረን መንፈሳዊ መዛል እዛ ደግሞ ተምረንበት ወደ መንፈሳዊ ጥንካሬ መንፈሳዊ ፍሬዎችን እንድናፈራ ይረዳናልና እንደምታውቀው በቅዳሴም ላይ ብዙዎቹ እህቶቻችን እዛ ገብተው ቆራቢዎች ናቸው ወደ ሀገር ውስጥ ስትመጣ ደግሞ ወጣት ቆራቢ በጣም ጥቂት ነው አቁራቢ ነው ያለው አዎ ልጆቹን ነው የሚያቆረው አዎ ዛሬ እንደውም በቤተክርስቲያን ቅዳሴ ላይ በጣም በአራቱ ማዘን ሰልፍ አለና እንዳለ ግን ህፃናት ብቻ ናቸው የሚቆሙት በአረቡ ሀገር እንዳየው ወጣቱ ነው ንሳቱን ቆርበውና ወጣቱ ብቻ ባይባልም ጠቅላላ እንዳለ ያለውም ወጣት ስለሆነ በጣም ነው እና ስደት ብዙ እንድንማርበት መንፈሳዊ ህይወትን በተግባር እንድንኖር የሚያደርገን ሆኖ ነው እና እኛንም ደግሞ እንግዲህ የዴን መዝሙር ታሪክ ሰምተሃል ይዤ ኖርኳትን የመዝሙር ግጥም ወደ ተግባር የቀየርኩት ህልሜን የመንፈሳዊ አገልግሎትን ዝማሬን እውን ያደረግኩት ወደ ዱባይ ከሄድኩ በኋላ ነው እና እንግዲህ ይሄ ትልቅ አጋጣሚ ነው ለእኛ በስደት ሆነን እግዚአብሔርን መጠጊያ አድርገን እንድናገለግል ሆነናልና እንግዲህ ለሌላውም ትምህርት ምን የሚሆንበት ነው የዛ አካባቢ አገልግሎት እንደምታውቀው ዱባይ ሻርጃ አቡዳቢ ራሰል ኸይማ ቢን ፉጀራ ራሱ ጥቂት ምእመናን ራሱ ቢሆኑ ምንድነው የምናደርገው ከአንድ ቦታ ወደ አንድ ቦታ እየሄድን እርስ በርስ መደጋገፍ አለ የኔ ደብር ብቻ ብለን አይደለም በጣም ደግሞ እኔ በዚህ ላይ ብዙ አባታችን አቡነ ዲሜጥሮስን ማመሰግናቸው የአረቡ ዓለም አገልግሎት በተለይ ደግሞ ተባበሩት አረብ ኤምሬቶች ትልቅ ምሳሌ ነው በቃ እከል የኔ ደብር አትልም ዛሬ ሻርጃ ካስቀደስኩኝ በሚቀጥለው ሳምንት ዱባይ ያስቀድሳለሁ በሚቀጥለው ራስ አልኬማ ላይ ይችላልውና ይሄንን አገልግሎት ለብዙዎች በአውሮፓ በአሜሪካ ያሉ የተከፋፈሉ ደብራት ላይ ትልቅ ትምህርት ነውና በንጹህ መንፈሳዊነት
يعني سؤال بونا هونن من نجعل كل بيت بوتانو يا كوابينا بس لازم يكذابير كذي ما مسكنا والله متام دسر الكذابير مسكن يا أقل جاي هيوتنا أقل قلوت وندو من ما مسال على بيت بلش تسبيالش أقل قلوت قريا متامي يسافانو بتالي دمو يا وقت ما جملكو بمهابراوي درجز بيوتيوب بفيسبوك بتيك توك ሁሉም በሚችለው ያገለገለ ነው የሚገባውን አህል ነው ብዬ ባላምንም ወቅቱን የዋጀ ነው እና ከዚህ በበለጠ ወቅቱን የዋጀ አገልግሎት ትውልዱን የሚመጥን የትውልዱን ጥያቄ የሚመልስ አገልግሎት ቢኖረን መልካም ነው ያስባለሁ ምክንያቱም አሁን የኔን አገልግሎት ሳየው ያብዛኞቻችን የኔ ልጆች ወይም ከኔ ልጆች በላይ ያሉት ቲኔጀሮች ጥያቄ የሚመልስ አገልግሎት ላይ አልደረስንም ገና ስለዚህ ትውልዱ ደግሞ ያው አሰብስፎ የሚጠብቀው በጣም ክፉ ዓለም አለና እነዛ ልጆቻችን ከኛ በታች ያለው ትውልድ እንዳይወሰድ ቤተክርስቲያን ስርዓትን ባልጣሰ መልኩ አገልግሎታችንን መዋጀት አለብን በጣም ህብረት ያስፈልገናል ብያምናለሁ እንግዲህ የበረታ የጠነከረ በዚህ አገልግሎት ይሰመረለት ከስር የሚመጡትን ጸጋ ያላቸውን ልጆች በመደገፍ እንግዲህ አገልግሎት ማለት እኔ ብቻዬን ሆኜ ገንኝ የምወጣበት ዘማሪት ፋሲካ ብቻዋን ገና ፌመስ የምትሆንበት ወይም ዘማሪ ቀዳሚ ጸጋ ወይም መምህር አከሌ ብሎ ገነን የምንወጣበት ሳይሆን መሆን ያለበት ምክንያቱም መንፈሳዊ አገልግሎት ማለት ምድራዊ አይደለም አይደል አላማችን ዘላለማዊ ነው ለራሳችንም ጸድቀን የምንኖርበት ለሌሎችም ደግሞ የጸድቀን መንገድ የምንመራበት ስለሆነ ከፉክክር ዓለም ወጥተን ወደ ተሻለ አገልግሎት እንድንሄድ በእርስ በርሳችን ብንተባበር ብንተጋገዝ በጣም መልካም ነው ብዬ አስባለሁ በታናሽነት እመክራለሁ እንዲሁ ደግሞ እንደዚህ አይነት ሚዲያዎች አሁን ቀንዲል ሚዲያ ተለያዩ ሚዲያዎች ይወጡን አሁን እንደዚህ አይነት ሚዲያዎችን በተቻለን የሚችል ሰው ሁሉ እንግዲህ ጊዜውን ለማዋጀት ሚዲያ በጣም ወሳኝ ነውና ለምንችለው እንደዛ ያደገን የተደጋገፈን በነሄድ መልካም ነው በጣም መልካም እንደ ያሳስባል እግዚአብሔር አክብረልን በጣም ጥሩ ጥሩ ሐሳቦችን አንስተናል ምመኑ ከአገልግሎት ጋር በተያያዘ ምመኑ ምን ማድረግ ይገባዋል ብለሽ ታስቢያለሽ እንግዲህ እንደ መእመን እኔ እንላው ምንም መእመን ሆኜ ስለማውቀው ልጆች ይያለው ዘማሪያን መምህራን እከተል ስለነበር እከተል ስለ ያው እነሱ የሚሰጡንን አገልግሎት ሳተፍ ስለነበረ አሁን ላይ ደግሞ ያገልግሎቱ ቦታ ላይ ሆኜ መእመናን እንዲህ ያደርጉ የሚል ሐሳብ ይኖረኛል አንዳንዴ እንግዲህ አገልግሎት ሲባል አገልጋዮች ብቻቸውን ብቻ የሚያሰምሩት ብቻቸው ነው ሆነው ቤተክርስቲያንን ወደ ፊት የሚያራምዱበት ሳይሆን የምእመናን እርዳታ በጣም ከፍተኛ ነው ብዬ አምናለሁና መዝሙር አሁን ሲወጣ እንግዲህ አሁን ኦልሞስት ሲዲ የቀረበት ሁኔታ ነው ያለውና በሶሻል ሚዲያ ነው በዩቲዩብ ነው የሚወጣው ስለዚህ እንደዚህ አይነት ዘማሪዎችን መልካም የሆኑ ዘማሪዎች ለቤተ ክርስቲያን ተሻጋሪ የሆኑ አገልግሎቶችን ዘማሪዎችን ስብከቶችን እንግዲህ በመከታተል ለሌሎች በማድረስ መመኑ አገልግሎት መደገፍ ይችላል ብዬ አስባለሁ አምናለሁ ምክንያቱም የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች እጅግ ብዙ ነን በአገር ውስጥም በውጭ ያለ ግን አንዳንዴ ወደ መንፈሳዊ ገጾች ስትሄድ ተመልካቹ በጣም አናሳ ነው ወደ ዓለማዊ ስትሄድ ግን እጅግ ብዙ ነው ሚሊየንስ ነው የሚታየውና እዚህ ላይ መደጋገፍ ያስፈልገናል እንዲሁም ደግሞ መንፈሳዊ ህይወታችንን ማነጽ የምንችለው በመንፈሳዊ አገልግሎት በዝማሬ በስብከት ስለሆነ ያንን ልምድ ማዳበር ቢኖር በጣም መልካም እግዚአብሔር ይስጥልን በጣም እናመሰግናለን እንግዲህ እስካሁን
ترو ترو حسابوچن یان سنت چاوتنال ک زماری سیستر فاسیکا مکونن گار مراقبراچنن اتقاللنال بمچرشان دو ما مسکن یمتفلگیو دو ماسترالف یمتفلگیو ملکت تقللا باگراچنم بیتوپیا بیتکسیاناچنم انصار ماسترالف یمتفلگیو ملکت کاله یمچرشان درسطالو کمنم بفیت زافیرن امسکنالو باگل گلوتیم በቤተሰብ ህይወቴም በጤንነቴም በብዙ ነገር የእግዚአብሔር ቸርነት ነው ያደረሰኝ እና ሁልጊዜ ማመሰግነዋለሁ ወላዲተ አምላክ ቅድስት ድንግል ማርያም ሁልጊዜም ስሟን እንጠራት በመንፈሳዊ ህይወት በዝማሬ ብቻ ሳይሆን በስራ ቦታዬም በማዋለድበት ሰዓት ራሱ እና ምንም እንኳን እነሱ እምነታቸው እንኳን የተለየ ቢሆን የሷን ስም ከመጥራት ወደ ኋላ አልልምና ሁልጊዜ ማሳፈረኝ አጣቀም በጣም ብዙ የተወሳሰቡ ችግሮች ሲፈጠሩ ሆስፒታል ላይ ሌሎች ስራ ባልደረቦች ብዙ ኮሚቴ ጋር ተሰብስበው ብዙ ችግር ውስጥ ሲገቡ እኔ ግን አንዲት ቀን እንኳን በእስራኤል ችግር አጋጥሞኝ አያውቅም ምክንያቱም ሁልጊዜ ወላዲተ አምላክ ስሟን ካፍ ያልነጥለው እንዲሁም የፔሸንቶችንም ደግሞ ጭንቅ ታቀልላቸዋለችና ሁልጊዜም ማምላክን አመሰግናታለሁ በብዙ ነገር ደግሞ ባለውለት አይናትና ቅዱሳን ጻድቃን ሰማዕታት እንደየማረጋቸው እንግዲህ በመልጃቸው ለዚህ አድርሰውኛል በአገልግሎቴም ወደፊት የበረታው ቁጥር 3 4 5 በሰጠኝ ደግሞ ተላዩ ቋንቋዎችን ኦሮምኛም ይችላልው አረብኛም ሞክራለሁና ብዙ ማገልገል ፈልጋለሁ እግዚአብሔር ቸርነት ይጨመርበት የተለያዩ አገልግሎቶችን በአገር ውስጥም በውጭም ለማድረግ አስባለሁ አሁን ላይ እንግዲህ ዳልኩ ቁጥር 2 ለአብነት ትምህርት ቤት መምህራን ነው ያሰብነው እንግዲህ አባቶችም መምህራን ዘማሪያንም ሁላችንም አብረን ሆነን ያንን ማምናስከደው ይሆናል ማለት ነው ና ሲ አክብራችሁ ስለጠራችሁ በቀንዲል ሚዲያ ስም ወንድማችን ቀዳሚ ጸጋ ወንድሜ በጣም አመሰግናለሁ እግዚአብሔር ያክብርልኝ ወላዲተ አምላክ ይሄንን ሚዲያ ደግሞ ታስፋላችሁ ተምልጃው ሁሉ ጊዜም ካላችሁን ጋር ትሁን አሜን እግዚአብሔር ያክብርልኝ አሜን በጣም እናመሰግናለን እግዚአብሔር ይስጥልን አንቺም ጊዜሽን ሰውተሽ እዚ ስቱዲያችን ድረስ መጥተሽ ታደረክሽልን ቆይታ ከልብ እግዚአብሔር ይስጥልን ብለን ማመስገን እንወዳለን ተመልካቾቻችንም ባደረግነው ቆይታ መልካም ነገሮችን እንዲያዛችሁ ተስፋ አድርጋለሁ አንድን ሰው አምጥተን ምናቀርበው ወይም ደግሞ ስለ ህይወት ታሪኩንም ሆነ ያገልግሉት ህይወቱንም ያካፍልን ከዛ ሰው እንደው ብዙ ባይባልም እንኳን ጥቂት ነገሮችን ማግኘት እንችላለን ብለን እናስባለንና መልካም የሆኑ ነገሮችን እንዳገኛችሁ በተስፋ አድርጋለሁ ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም ዛሬ ጆተረም ካጽናፋ ለምስ ካጽናፋ ለምት መሰገን ይሁን ሳምንት በሌላ ምራግብር እስከምንገናኝ እስከ ሳምንት ቸርን ሰንበት